ሰላም ውድ የኢንሴንስ ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ ቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን ጀነራል ኬሚስትሪ 1012 some common question about empirical and molecular formula, mole concept and also concentration unit ማለት ነው። ስለዚህ ወደ መጀመሪያ ጥያቄ ስንገባ አንደኛ ዩሪያ you have a molecular formula is used for fertilizer and many other things. Calculate the number of particle in terms of atom ማለት ነው የናይትሮጅን ካርበን ኦክሲጅን and hydrogen in what 1.68 gram of ዩሪያ ነው የተባለው። ስለዚህ ይህን ስንሰራ ምን እናደርጋለን? በመጀመሪያ ጊቭን ማስ ይሰጠናል። ጊቭን ማስ 1.68 gram አለን and molecular formula of urea NH2CO ማለት ነው። የተጠየቅነው ጥያቄ ግን አንደኛ number of nitrogen, carbon, oxygen and hydrogen ተጠይቀናል። ሶ ይሄን ለመስራት በመጀመሪያ የምናደርገው mole of urea from given mass መፈለግ አለብን። that means given mass divided by what? molecular mass given mass ብለን የምንጠራው you have 1.68 gram አለችን። molecular mass ማለት የአንዱ ናይትሮጅን 14 ነው። በሁለት ስታበዙት ሁለት ስለሚያሳይዝ ላይ 28 አለ። ሲደመር ሃይድሮጅን የአንዷ ስንት ግራም ማለት ነው? 1 ግራም ነው። አራት ሃይድሮጅን ስለሚኖረን 1 times 4 ታደርጉታላችሁ 4 ግራም አለን። ኤንድ ካርበን ብቻውን ስንት አለ ማለት ነው? 12 አለው። ኦክሲጅን 16 አለ። በድምር እነዚህን ሲሰሩ 60 ይሆናል። ሶ ለ60 እናካፍላለን 60 ግራም ፐር ሞል ማለት ነው። ሶ ይሄን ስታካፍሉ 0.028 ሞል ኦፍ ዩሪያ ያገኘው ማለት ነው። ይሄ የቶታል ሞለኪሉ ነው። ግን ዋና ጥያቄው ምንድነው? በ0.028 ሞል ኦፍ ዩሪያ ምን ያክል ናይትሮጅን፣ ካርበን፣ ኦክሲጅን ኤንድ ሃይድሮጅን አተሞችን ይዘዋል ማለት ነው። ስለዚህ ይሄን ለመስራት 1 ሞል ኦፍ ዩሪያ በውስጡ የያዛቸው ነገሮች እንመልከት። 1 ሞል ኦፍ ዩሪያ ምን ይዟል ማለት ነው? አንደኛ 4 ሞል ኦፍ ሃይድሮጅን ይዟል። ሁለተኛ 2 ሞል ኦፍ ናይትሮጅን ይዟል። 1 ሞል ኦፍ ካርበን፣ 1 ሞል ኦፍ ምን አለ ማለት ነው? ኦክሲጅን ይዟል። what about in 0.028 mole of urea how many number of hydrogen, nitrogen and oxygen የሚለውን ነገር እንመልከት ማለት ነው። in 1 mole of urea በአንድ ሞል ኦፍ ዩሪያ ውስጥ 4 ሞል ኦፍ ሃይድሮጅን የሚኖረን ከሆነ በ0.028 ምን ያክል ነው? ያው ማብዛት ነው። ይሄን ስናበዛ 0.112 ሞል ኦፍ ምን አለ ማለት ነው? ሃይድሮጅን አለ ማለት ነው። ሃይድሮጅን ስለዚህ ሃይድሮጅን ነምበር ኦፍ ፓርቲክል መስራት ይችላል ማለት ነው። እንደያ ደግሞ የካርበኑ ምን ያክል ነው? ራሱን አይቀየርም 0.028 ሞል ካርበን ነው የሚኖረን። ኦክሲጅንም 0.028 ሞል ነው የሚኖረን ኤንድ ሃይድሮጅን ሰርቻለሁ። ካርበን፣ ኦክሲጅን፣ ናይትሮጅን ደግሞ 2 times what 0.028 ሞል አለ ማለት ነው። ስለዚህ እነዚህ ሞሎችን ወደ ፓርቲክል መቀየር ይችላሉ አሁን ላይ ማለት ነው። ስለዚህ እስቲ አብረን እናያቸው። ሞል ኦፍ ሃይድሮጅን 0.112 መጥቶልናል። ሞል ኦፍ ኦክሲጅን ራሱ 0.028 ነው ማለት ነው አንድ ስለሆነ። ካርበን 0.028 ነው and also ናይትሮጅን 0.056 ማለት ነው። የናይትሮጅን 0.056 አለ ማለት ነው። እነዚህ ሞሎች አሉን። እነዚህ ካገኘን በኋላ ወደ ነምበር ኦፍ አተም ሲቀይሩ
በአቮጋድሮ ነምበር ማብዛት ብቻ የሚጠበቅባችሁ በ6.02 ታይምስ ዘ ፓወር ኦፍ 23 አተም ሆነ ማለት ነው። ይህንንም በ6.02 ታይምስ ዘ ፓወር ኦፍ 23 አተም ይሆናል ማለት ነው። ይሄኛውም በ6.02 ታይምስ ዘ ፓወር ኦፍ 23 አተም፣ ይህም በተመሳሳይ በ6.02 ታይምስ ዘ ፓወር ኦፍ 23 አተም ማብዛት ነው። ሞልን ቀጥታ በአቮጋድሮ ነምበር ስታበዙ ነምበር ኦፍ ፓርቲክሉን ይነግረናል ማለት ነው። ስለዚህ የመጀመሪያ ጥያቄ 0.112 መልቲፕላይ ባይ ዋት 6.02 ስታደርጉ የምታገኙት ሃይድሮጅን 6.74 ታይምስ ዘ ፓወር ኦፍ 22 አተም ይሆናል ማለት ነው። ይሄ ሃይድሮጅን ነው። ኦክሲጅን እና ካርበን ኢኳል ነምበር ይመጣላችሁ 1.68 ታይምስ ዘ ፓወር ኦፍ 22 ናቸው። የኦክሲጅን አተም እና የማን ማለት ነው? የካርበን አተም። ናይትሮጅን ደግሞ ሲሰሩ ምን ነው ማለት ነው? 0. ናይትሮጅን 0.056 መልቲፕላይ ባይ ዋት 6.02 ስታደርጉ 3.37 ታይምስ ዘ ፓወር ኦፍ 22 ናይትሮጅን አተም ይሆናል ማለት ነው። ሶ እነዚህ በዚህ አይነት መልክ ሰራላችሁ ማለት ነው። ኩዌስችን ነምበር 1 ይሄን ይመስላል። ኩዌስችን ነምበር 2 the density of water is 1.0 gram per milliliter at 4 degrees Celsius. How many water molecules are present in 2.56 milliliter of water at this temperature ነው የሚለን። በጣም ቀላል ጥያቄ ነው። ዴንሲቲ ተሰጥቶናል 1 gram per milliliter ነው and volume of water ተሰጥቶናል ማለት ነው። ስለዚህ density of water is given 1 gram per milliliter at 4 degrees Celsius ነው። at 4 degrees Celsius given ተሰጥቶናል and volume of water 2.56 ሚሊሊትር ነው። እና ጥያቄው ምንድነው? እዚህ ላይ የተጠየቀው ጥያቄ የወተር ነምበር ኦፍ ፓርቲክሉ ምን ያክል ነው? ነምበር ኦፍ ፓርቲክል ኦፍ ወተር ነው የተጠየቀው ማለት ወይም ሞለኪውሎቹን ነምበሮቹን የተጠየቀው ማለት ነው። ሶ ይሄን ስራ ለመስራት ምን ማድረግ መቻል አለብን? በመጀመሪያ in 1 milliliter you have 1 gram and also in 2.56 milliliter you have ስንት ማለት ነው? 2.56 ግራም ነው የሚኖራቸው። ምንም ጥርጥር የለውም። ምክንያቱም 1 ግራም ከ1 ሚሊሊትር ጋር ኢኳል ነው ሆናል ከደንሲቲ። ስለዚህ ይሄን ወደ ምን ቀይረዋለሁ ማለት ወደ ሞል ቀይረዋለሁ ማለት ወደ ሞል ሲቀይረው ሞል ኦፍ ዋተር which is equal to 2.56 given mass ማለት ነው። given mass divided by molar mass of water የሃይድሮጅን ሲደመር ኦክሲጅን ሲታደርጉ 18 ግራም ፐር ሞል ማለት ነው። ስለዚህ ይሄን ስናካፍለው ለ18 ስታካፍሉ 0.142 ሞል አገኘው ማለት ነው። ሶ ይሄን ወደ ሞለኪል ለመቀየር ብንፈልግ ሞለኪል ኦፍ ዋተር ስትፈልጉ ሞሉ ምን ያክል ነው? 0. ሞለኪል ነው ይሄኛው ባይ ዘ ወይ ሞለኪል ኦፍ ዋተር 0.14 ሞል 42 ማለት ነው። መልቲፕላይ ባይ ዋት 6.02 ታይምስ ዘ ፓወር ኦፍ 23 ይሆናል ማለት ነው። ይህ ማለት ደግሞ 8.56 ታይምስ ዘ ፓወር ኦፍ 22 ዋተር ሞለኪልን ይዛ ማለት ነው። ይሄ በዚህ አይነት መልክ ተሰርቷል። ኦኬ ስለዚህ መልሳችን ይሄን ይመስላል ማለት ነው። question 3 tin exists in earth crust as tin 4 oxide. Calculate the percent composition by mass of tin and oxygen in tin 4 oxide ነው የተባልነው። given የተሰጠን molecular mass of tin ነው። ይሄን የተሰጠን ጥያቄው ምንድነው? percentage by mass of tin and percentage by mass of oxygen የተጠየቅነው። ሶ ይሄን ለመስራት በመጀመሪያ ቶታል ማስ መፈለግ አለብን ማለት ነው። ስለዚህ ማስ ኦፍ ቲን የግሉ ማለት ነው 1
18.7 የኤቲን ማስ ማለት ነው። የኦክሲጅን ደግሞ የአንዷ ኦክሲጅን 16 ነው። በሁለት ስታበዟት 32 አለ ማለት ነው። ሁለቱም በአንድ ስንደምር የምናገኘው ምንድን ነው? 8.7 ፕላስ 32 በድምሩ 150.7 ግራም ይኖራል። ይሄ ቶታል ማስ ፎርሙላ ማስ ነው ማለት ነው። ስለዚህ ወደ ፐርሰንቴጅ ለመቀየር ይሄ የቶታል ማስ የሁለቱን ድምር ነው። የኤቲንን ለብቻ ለመስራት የኦክሲጅን ለብቻ መስራት አለብን ማለት ነው። ስለዚህ ፐርሰንቴጅ ባይ ማስ ኦፍ ቲን which is equal to 118.7 ግራም ዛት ሚንስ የራሱ ማስ ማለት ነው ዲቫይድ ባይ ለ150.7 እናደርጋለን ማለት ነው። ስለዚህ 118.7 ዲቫይድ ባይ ዋት ለ150.7 እናደርጋለን ማለት ነው። ስንት ይመጣል? 78%። 78.76% ይመጣ ማለት ነው። በመቶ አብዝታችሁት እንደገና ደግሞ ፐርሰንቴጅ ባይ ማስ ኦፍ ኦክሲጅን ስትሰሩ 32 ዲቫይድ ባይ ዋት 150.7 ይህ ማለት ደግሞ ስንት ማለት ነው? 21 ይሄ በመቶ አብዙት 21.23% ይመጣ ማለት ነው። ስለዚህ ይህ ጥያቄ በዛ መልክ ተሰርቷል። ኦኬ ኩዌስችን ነምበር 4 ካልኩሌት ዘ ሞላር ማስ ኦፍ ኢች ኦፍ ዘ ፎሎዊንግ ሚነራልስ ነው። ላይምስቶን፣ ዩሪያ ነው የተባለ ነው። ሞላር ማስ ኦፍ ካልሽየም ካርቦኔት ይህን ሲሰሩ የካልሽየም የግሉ ማስ 40 ግራም ነው። የካርበን 12 ግራም ነው። የኦክሲጅን 16 ነው። ስለዚህ ካልሽየም አንድ ካልሽየም ነው ያላችሁ ሲባዛ በአንድ ታደርጋላችሁ። ካርበን አንድ ነው ያላችሁ በአንድ ታበዙታላችሁ። ኦክሲጅን 3 ነው ያላችሁ በ3 ታበዛላችሁ። ስለዚህ 40 12 እንዲሁም ደግሞ 48 በድምሩ 100 ግራም ይመጣ ማለት ነው። ሌላኛው ዩሪያ ነው። ዩሪያ ደግሞ NH2 ዘሆልቱ ሲኦን የተሰጠን ካርበን፣ ናይትሮጂን፣ ኦክሲጂን ኤንድ ሃይድሮጂን የአንድ ካርበን ማስ 12 ነው። የአንድ ናይትሮጂን 14 ነው። የአንድ ኦክሲጂን 16 ነው። የአንድ ሃይድሮጂን 1 ነው ማለት ነው። ሶ አራት ሃይድሮጂን አለን። ይሄን በአራት አበዛዋለሁ። አንድ ኦክሲጂን አለን በአንድ አበዛለሁ። ሁለት ናይትሮጂን አለን በሁለት ኤንድሶ አንድ ካርበን አለን በአንድ አበዛለሁ። ይህ ማለት 12 28 16 እና 4 ይኖረኛል። ሲደምረው 60 ግራም ይሆናል ማለት ነው። 5 What are the empirical formula of a compound with the following composition ነው የሚለን። ኤ የነዚህ ኮምፖዚሽን ቢሰጡን ኢምፔሪካል ፎርሙላ የተጠየቅ ነው። ስለዚህ በጣም ቀላል ጥያቄ ነው። 40% 40.1 6.6 53.3 ነው የተሰጠን። ስለዚህ አብረን ካርበን፣ ሃይድሮጂን ኤንድ ኦክሲጂን ይህ ማለት ካርበን፣ ሃይድሮጂን ኤንድ ኦክሲጂን ኦክሲጂን 53.3% ተሰጥቷቸዋል። ሃይድሮጂን 6.6 ካርበን ደግሞ 40.1% ነው የተሰጣችሁ። ይህንን ወደ ኤምፒሪካል ፎርሙላ ለመቀየር ምንድነው የምታደርጉት? አንደኛ እነዚህ ጊቭኖች አሉ እንዳቀማመጣቸው አድርጋችሁ ለሞላር ማሳቸው ማካፈል ወይም ለአቶሚክ ማሳቸው ማካፈል ነው ማለት ነው። ይህን ለ12 አካፍለዋለሁ። ይህንን ለራሱ ለ1 አካፍላለሁ። ይህንን ለ16 አካፍላለሁ። ስለዚህ ምን ይሆናል ማለት ነው? 40 ለ12 ስታካፍሉ 3.33 ያገኛለሁ። ይሄ ደግሞ 6.6 አገኛለሁ ማለት ነው። ያኛው ደግሞ 53.3ን ለ16 ስታካፍሉ ይህም 3.33 ታገኛላችሁ። ከዛ ለትንሹ ነምበር ማካፈል ነው። ይሄንም ለ3.33 ይሄንም ለ3.33 ይሄንም ለ3.33 ታካፍሉት። ሶ 1 ታገኛላችሁ። እዚህ ላይ 2 እዚህ ላይ ስንት ነው ማለት ነው? 1 ነው ማለት ነው። ሶ ኢምፔሪካል ፎርሙላው ካርበን 1 ሃይድሮጂን 2 ኦክሲጅን 1 ማለት ነው። ሶ CH2O ማለት ነው። ሶ
ካርቦሃይድሬት ነው ማለት ነው። የተሰጠን ካርቦሃይድሬት ስታነቡት ራሱ ካርበን ሃይድሬት ካርቦሃይድሬት ነው ማለት ነው። question 6 the empirical formula of a compound is CH if the molar mass of the compound is about what 78 gram what is the molecular formula ነው የሚለን። በመጀመሪያ ሞለኪውላር ፎርሙላ መስራት ጊቭኖችን እንጠቀም። ኢምፔሪካል ፎርሙላ ተሰጥቶናል። ኢምፔሪካል ፎርሙላ CH ይባላል። ሞለኪውላር ማስ is given ሞለኪውላር ማሱ ስንት ነው? 78 ግራም ተሰጥቶናል። ስለዚህ እዚህ ላይ የምንሰራው ነገር አለ። ሞለኪውላር ፎርሙላ which is equal to empirical formula multiply by what whole number ነው የሚሆነው ማለት ነው። ስለዚህ ሆል ነምበር የሚባለው ምንድነው? ሆል ነምበር ብለን የምንጠራው ማስ ኦፍ ሞለኪውላር ፎርሙላ ዲቫይድ ባይ ዋት ማስ ኦፍ ኢምፔሪካል ፎርሙላ። ስለዚህ ሞለኪውላር ፎርሙላው 78 ግራም ነው። 78 ግራም የኢምፔሪካል ፎርሙላው ደግሞ ስንት ይመጣል? የካርበን 12 የሃይድሮጅን 1 ነው ለ13 ማለት ነው። ስለዚህ 78 ዲቫይድ ባይ ዋት 13 ይመጣል 6 ይመጣል። ሶ 6 ስለዚህ እንሰራ እንዴት ይመጣ ማለት ነው? ሞለኪውላር ፎርሙላ which is equal to CH empirical formula multiply by whole number 6 so C6H6 ቤንዚን ነው ማለት ነው። ኦኬ question 7 how many atoms are there in 5.1 mole of sulfur ነው። ይሄ ቀላል ጥያቄ ነው። 1 mole of sulfur 6.02 times the power of 23 ሰልፈር አተምን ይዛ ማለት ነው። ሶ 5.1 ሞሉ ምን ያክል ነው? ማብዛት ብቻ ነው የሚጠበቅብን ማለት ነው። መልቲፕላይ ባይ 6.02 30 ይመጣልናል። ሶ 30.702 times the power of 23 ነው 3.07 times the power of 24 ሰልፈር አተም ይዟ ማለት ነው። ይሄን በዚህ አይነት ምልክት መስራት ይቻላል። question 8 the molar mass of caffeine is 194.19 gram is the molecular formula of caffeine ይሄንኛው ነው ወይንስ ይሄኛው ነው የተባልነው? ማማረጥ እንችላለን። እሱን ደግሞ እንዴት ነው የምናውቀው? እሱ ላይ መስራት እንችላለን። ምን እናድርጋለን? እዚህ ሲሰሩ የዝም ሞላር ማስ ትፈልጋላችሁ፣ የዝም ትፈልጋላችሁ። ከዚህ ጋር ተመሳሳይ ከሆነ መልስ ይሆናል ማለት ነው። C4H5N2 እና C8H10N4 ኦቶ ነው የተሰጠን። የሁለቱንም ሞለኪውላር ማስ ተጠቅመን ምን ማድረግ አለብን ማለት ነው? ማየት መቻል አለብን። የትኛው ነው 194.19 ግራም መምጣት የሚችለው የሚለውን ነገር አብረን እንመልከት። ሶ የተሰጡ ፎርሙላዎች በደንብ ያቸው C4H5N2O ማለት ነው። C4H5N2O ነው አንዱ። ሌላኛው ደግሞ C8H10N4O2 ነው የተሰጠን። ስለዚህ ሞላር ማሱ ደግሞ 194.19 ግራም ነው የተሰጠን። ስለዚህ ደምረን መምጣት ያለበትን ማየት አለብን። ለምሳሌ እዚህ ሞለኪውላር ማስ ሲሰሩ 12 ሲባዛ በ8 ሲደመር 1 ሲባዛ በ10 ሲደመር 14 ሲባዛ በ4 ሲደመር እንዲሁም ደግሞ 16 ሲባዛ በ2 ማለት ነው። ያንናቸው እንመልከት። ይሄ 56 ስለዚህ 32 ይሄኛው ላይ ደግሞ 10 ችኛይቱ እንደገና ደግሞ 96 በድምሩ ይሄ ቁጥር ማለት ነው ስንት ነው ማለት ነው? 96 ደምር 10 116 አለ። ይሄ 2 አለ 194 ይመጣል። 194 ሶ ሞለኪውላር ፎርሙላው ይሄኛው ነው ማለት ይሄ በፍጹም ሊሆን አይችልም ማለት ነው።
እንደዛ አድርጋችሁ ማረጋገጥ ትችላላችሁ ማለት ነው። ኦኬ ቀጣይ ጥያቄ how many gram of beryllium chloride are needed to make 125 milliliter of 0.5 molar 0.05 molar of solution ነው እና ጥያቄው 125 ሚሊ ሊትር ቤሪሊየም ክሎራይድ 0.05 ሞላር ኮንሰንትሬሽን ቢኖረው ምን ያክል ግራም ነው ማሱ ምን ያክል ነው የተባልነው። ቀላል ጥያቄ ነው። ምንድነው የምታደርጉት? volume of beryllium chloride it is given 125 milliliter ነው and also concentration of beryllium chloride in molarity 0.05 ሞላር ነው። ስለዚህ ጠይቅነው ማስ ኦፍ ቤሪሊየም ክሎራይድ ማለት ነው። ይሄን ለመስራት በመጀመሪያ ሞል ማግኘት ነው። ሶ ሞል ኦፍ ቤሪሊየም ክሎራይድ which is equal to molarity times what ቮሊዩም ይመጣል። ሞላሪቲ ምን ያክል ነው? ይሄን አይተሰጡና 0.05 ሞላር መልቲፕላይ ባይ ቮሊዩሙ ወደ ሊትር ቀይራችሁት 0.125 ሊትር ማለት ነው። ስለዚህ 0.125 መልቲፕላይ ባይ ዋት 0.05 ማለት ነው። ስንት ይሆናል? እቺ 6.2 ታይም ቱ ዘ ፓወር ኦፍ -3 ሞል ይመጣል። ሶ ይሄን ሞል አግኝቻለሁ። ይሄን ሞል ወደ ማስ መቀየር እንችላለን። እንዴት ነው የምንቀይረው? እንመልከት። ሞል ኦፍ ቤሪሊየም ክሎራይድ ስንት አገኘው? 0.00625 or what 6.25 times the power of -3 ነው። ስለዚህ ማስ ለማግኘት ማስ which is equal to ሞል multiply by what ሞላር ማስ ነው። ሞላር ማስ ስለዚህ ሞሉ 6.25 times the power of -3 ነው። መልቲፕላይ ባይ ሞላር ማስ ማለት የቤሪሊየም 9 አለ፣ የአንድ ክሎሪን 35.5 አለ፣ የሁለቱ ክሎሪን ደግሞ 71 ይኖራል ማለት በድምሩ 80 ይኖረኛል። ሶ 80 ግራም ፐር ሞል አበዛዋለሁ ማለት ነው። ሶ በ80 ሳበዛው ስንት አገኛለሁ ማለት ነው? 0.5 ግራም ይመጣ ማለት ነው። ግራሙ 0.5 ግራም ነው ማለት ነው። ይሄንን በዛ መልክ ሰራ ማለት ነው። እሺ question number 10 what volume of a 30% weight by volume of hydrogen peroxide solution is required to prepare 425 milliliter of 6% mass per volume solution? ጥያቄው ምንድነው? 30% by mass of ሃይድሮጅን ፐሮክሳይድ ማለት ነው። ማስ ፐር ቮሊዩም ማለት ነው። ምን ያክል ቮሊዩም ያስፈልገናል? ምን ለማድረግ 425 ሚሊ ሊትር ኦፍ 6% ማስ ፐር ቮሊዩም ኮንሰንትሬሽን ያለው ሃይድሮጅን ፐሮክሳይድ ለማዘጋጀት ማለትና እናንተ ስትሰሩ ምን ታደርጋላችሁ? 30% ሁልጊዜ እናንተ ስትሰሩ ፐርሰንት ታይምስ ቮሊዩም V1 which is equal to %2 ወይም የዴሊ 2 ማለት ነው ታይምስ V2 ነው የምታደርጉት። እኔ የሚያደርኩት ምንድነው? እዛ 30% multiply by what V1 which is equal to 6% ታይምስ የተሰጣችሁ ቮሊዩም 425 ሚሊ ሊትር ስለሆነ ቀጥታ ይሄንን ለ30 አካፈልኩ። ፐርሰንት በፐርሰንት ስለሚጣፋ ይሄንንም ለ30 አካፈላችሁ የሚቀራችሁ ምንድነው ማለት ነው? 85 ሚሊ ሊትር ኦፍ ዋት 30% ማስ ፐር ቮሊዩም ኦፍ ሃይድሮጅን ፐሮክሳይድ ያስፈልገናል ማለት ነው። እንደነገርኳችሁ question 11 if you dilute 175 milliliter of 1.6 molar solution of lithium chloride to what 1 liter determines the new concentration of solution ማለት ነው። volume of lithium chloride 175 ሚሊ ሊትር ተሰጥቶናል።
እንደገና ደግሞ ኮንሰንትሬሽን ኦፍ ሊቲየም ክሎራይድ ኢን ዋተር 1.6 ሞላር ተሰጥቷል። ኤንድ ኦልሶ ቪ2 ኦፍ ሶሉሽኑ ማለት ነው። የሶሉሽኑ ቮሊዩሙ 1 ሊትር ቢሰጣችሁ ኤም2 ነው የተጠየቃችሁት ማለት ነው። ስለዚህ ኤም1 ቪ1 which is equal to ኤም2 ቪ2 ማለት ትችላላችሁ። ኮንሰንትሬሽን ወይም ኤም2 which is equal to ኤም1 ቪ1 divided by what ቪ2 ነው የሚደረገው። ስለዚህ ኤም1አችን 1.6 ሞላር multiply by ቪ2 0.175 divided by what volume ቪ2 1 ሊትር ማለት ነው። ስለዚህ ሁለቱን ስናበዛ 16 multiply by 0.175 ይመጣ ማለት ነው። 0.28 ሞላር ይሆናል። ሞላሩ ይሄን ያክል ነው። question 12 suppose 17 gram of sucrose dissolved in 183 gram of water what is the concentration of sucrose in part per million የተባላችሁት mass of sucrose 17 gram ሰጥቶናል። mass of water 183 gram ሰጥቶናል። ሁለቱም ባንድ ሲደምሯቸው mass of solid plus mass of solvent በድምሩ 200 gram mass of solution አለ ማለት ነው። mass of solution አለ ማለት ነው። ስለዚህ ppmን ለመስራት ሲፈልጉ ppm which is equal to mass of sucrose 17 gram divided by mass of solution 200 gram multiply by what 10 the power of 6 ታደርጋላችሁ። ስለዚህ 17 divided by 2 ስታደርጉ የምታገኙት 0.085 times the power of 6 ይመጣላችኋል። ይህ ማለት ደግሞ ስንት ነው ማለት ነው? 8.5 times the power of 4 ppm ይባላል ፓርት ፐር ሚሊየን ማለት ነው። ሶ ይሄን ይመስላል ጥያቄው። ቸር ሰንብቱ።